ብልጽግና ሆነናል ካሉም ግዜ ጀምሮ አሁንም ምርጫውን ስለሚፈሩ ብልጽግናም ሆኖ ያው ስለሆነ ህዝቡ ምርጫ እድል ከሰጠው አንድ ምርጫ ለነሱ ልጣል እንደማይችል ስለሚያውቁ ያን አቋም ነው ይዘው እየቀጠዱአሉ። ያን አቋም ህጋዊ ለማስመሰል የግ ሽፋን ለማስጠት ኖ የማይተረጎም አንቀጽ ለማተረጎም እየተቸገሩ ያሉ። እኔ ለነሱ የሚለው ምንድነው? ለተረጎሙት ይችላል ማንንም ግን የሚቀበል ህዝብ የለም። የሚሆኑት ከዚህ በኋላ ምናልባት እንደ ኤርትራ በኃይል የሚኖር ህገ መንግስት የሌለው አንድ ሰው ህገ መንግስትም ሀገርም ሁሉ የሆነበት ሀገር ለሰጡን ሆነ ጥሩ ነው። እሱ አንድ ነው የለየለት ነው። ህገ መንግስት ተንተርሶ የሚያመጡት መፍትሄ ግን ስለሌለ እነዚህ ሁለቱ ጫፎች በጣም አደገኛ ጫፎች ናቸው። ፓርቲያቸው የኦሮሚያ ብሔራዊ ፓርቲ ህገ መንግስታዊ ስርዓቱ ለማስቀጠል በሚያስችል መልኩና የህገ መንግስቱ ድንጋጌዎች ሳይሽራረፉ አሁን ለሚፈጠረው የመንግስት ቁብልነት ማጣትና ህገ መንግስታዊ ቀውስ ሁሉም የሚመለከታቸው የፖለቲካ ፓርቲዎች ያካተተና ያሳተፈ የምክክር መንግስት መቋቋም አለበት የሚል አቋም እንዳለው የሚናገሩት ብርጋዴር ጀነራል ከማል ከዚህ ውጪ ያሉ አማራጮች ግን አገሪቱ ለአደጋና ቀውስ የሚዳርጉ ናቸው ይላሉ። ይሄ ንጋዩ መንገድ ጥሶ መሄድ አይቻልም። ይሄን ምጥስኮነ እኛም በስር ከኛ በላይ ህግ ብለን ምን ተደረበ አንዳችን ሌላችን እናከብርበት አንዳችን ከሌላችን ጋር ምን ኖርበት አምብሬላ ነው የሚበጠሰው። ይሄ ነገር ካፈረሰ ሀገር ይፈርሳል፣ ሰላማችን ይደፈርሳል፣ ችግር ውስጥ ነው የምንገባ። ከየት ምን እንደምንነሳ አናውቅም፣ ምን ሊፈጠር እንደምችል አናውቅም። ስለዚህ ህገ መንግስቱንም በካልቾ ብሎ ጥሎ ፖለቲካዊ ስምምነት ንግግር የፓርቲዎች ፖለቲካዊ ንግግር ብቻ ነው የሚያስፈልገው የሚልም ጫፍ አደጋ አለው። አሁን በስልጣን ላይ ያለው መንግስት የሀገሪቱ ብሔር ብሔረሰቦችና ህዝቦች የጋራ ስምምነት የሆነው ህገ መንግስት አፍርሶም ለብሔር ማንነቱ ቅና የማይሰጥ ስርዓት ለመመለስ እየተንቀሳቀሰ ነው ሲሉም ይናገራሉ። ጠቅላይ ሚኒስትሩ ምንድነው ያሉት? ከዚህ በኋላ የዚች ሀገር የዳንነት ስጋት የብሔር ጥያቄ ነው ነው ያሉት እኮ። መፍትሄው ኢትዮጵያዊነት መገንባት ነው ያሉት። ከዚህ በላይ የኦሮሞ ህዝብ ፍላጎት፣ የትግራይ ህዝብ ፍላጎት፣ የሶማሌ ህዝብ ፍላጎት መጻረር አለ እንዴ? ከዚህ በላይ ወደ አምባገነንነት የማይጃው መስመር አመላካች ሀሳብ ምን ልናመጣ እንችላለን? ተመልከት፣ አሁን ክልሎች በህገ መንግስቱ የክልል ምክር ቤቶች የክልል ባለስልጣናት በህዝብ ቀጥታ ድምጽ ነው የሚወሰኑት ላይ አሁን የሚመረጠው ነው የሚለው ዛሬስ እየተመደበ ትላንትም እየተመደበ ምን ነበር? ምን አዲስ ነገር አለ? የፈረሰው ቅድም የነገርኩት አንቀጽ 8 ላይ የህዝብ ሉዓላዊ መብት ተብሎ የተቀመጠው ተዳምጦ ዛሬ በከፋ መንገድ ቀጥሏል። ዛሬ የትኛው ክልል ከትግራይ ክልል ውጪ እንደ ክልል አክት የሚያደርግ ክልል የታለ? አሉን ደለም ሆኖ አንከ ቲፒኤፍ ጋር ያላቸው ቁርሾ ቢጨርሱ ኖሮ ብልጽግና በአዋጅ ክልል የማያፈርስበት ምን የሚከለክለው ነገር አለ? ዛሬ መንግስት በቀጣይ ይህን የብልጣብልጥነትና ህገወጥ አካሄዱን ትቶ ሀገሪቱ ወደ ተሻለ ዴሞክራሲያዊ ስርዓት ለማሸጋገር ፍላጎትና ቁርጠኝነት ካለው ከወዲሁ ስልጣኑ መስከረም 2013 ዓ.ም ህገ መንግስታዊ ቁብልነት እንደሌለው ተቀብሎ ሀገራዊ የውይይት መድረክ በማዘጋጀት ሀገሪቱን በሰላማዊ መንገድ ለምርጫ የሚያዘጋጅ የጋራ መንግስት ማቋቋም እንዳለበትም ገልጿል። በሌላ ዜና መንግስት የኮሮና ወረርሽኝ ለመከላከል በሚል ያወጀው ያስቸኳይ ጊዜ አዋጅ ተፎካካሪ ፓርቲዎችን ለማፈንና ህዝቡ ለመብቱ እንዳይቆምና እንዳይደራጅ እየተጠቀመበት ነው ሲሉ የኦሮሚያ ብሔራዊ ሊቀመንበር ብርጋዴር ጀነራል ከማል ገልቹ ተናገሩ። በአሁኑ ሰዓት በተለይም የኦሮሚያ ክልል መንግስት ባሰማራቸው ታጣቂ የጸጥታ ኃይሎች ከባድ የመብት ጥሰትና አፈና በህዝቡ ላይ እየተፈጸሙ እንደሆኑ ጀነራሉ ተናግረዋል። አሁንም ዳዊት ከበደ። የኦሮሚያ ብሔራዊ ፓርቲ ሊቀመንበር ብርጋዴር ጀነራል ከማል ገልቹ በአሁኑ ወቅት የኮቪድ-19 ወረርሽኝ ተከትሎ በአገሪቱ የታወጀው የአስቸኳይ ጊዜ አዋጅ ወቅታዊና አስፈላጊ ቢሆንም ነገር ግን በስልጣን ላይ ያለው ኃይል ስልጣኑን ለማራዘም የሚያስችል የፖለቲካ አፈና ለማስፈጸም እንደ
መሳሪያነት እየተጠቀመበት መሆኑን ገልጿል። በአሁን ሰዓት በስልጣን ላይ ያለው የብልጽግና ፓርቲ ራሱ ያወጣው ያስቸኳይ ጊዜ አዋጅ ጥሶ የተለያዩ ስብሰባዎችና መድረኮች እያካሄደ መሆኑን የሚገልጹት ብርጋዴር ጀነራል ከማል ገልቹም፣ ነገር ግን የተቃዋሚ የፖለቲካ ፓርቲዎች በአዋጁ የተጠቀመጡትን ህጎችና ደንቦች በማክበር